Welcome back to another episode of my video. ከባለፈው የቀጠለ ፋየርቤዝ ላይ ጀመርኩት አለ እሱን እናያለን። ባለፈው አውቶማቲክ እና ማኑዋል እንዴት ኮኔክት እንደምናደርግ አይተን ነበር አይደል? ዛሬ ደግሞ እሱን ተጠቅመን እንዴት አድርገን ዳታ ፐርሚሽን እንሰጣለን። ከፐርሚሽኑ ቀጥሎ ደግሞ ሪል ታይም ዳታቤዝ እንዴት ዳታ እናስቀምጣለን የሚለውን ለማየት እንሞክራለን ማለት ነው። ሶ ተከታተሉኝ አሪፍ እንደሚሆን ተስፋ አደርጋለሁ። ሶ እንዲመቸኝ ላይክ እንደዚህ ላድርገው። እሺ ሶ ሌትስ ዳይቭ ኢን። ከምንድን ነው የምንጀምረው? ኦልሬዲ ባለፈው የሰራናቸው ሁለት ፕሮጀክቶች አሉ በአውቶማቲክ እና በማኑዋል። እነሱን ተጠቅመን ነው የምንሰራው። ስለዚህ የምንገባው ጋይድ ላይኑን እንየው ማለት ቱልስ ላይ ከዛ ፋየርቤዝ ላይ ራሱ አሲስት ያደርገናል። ሶ የመጀመሪያውን 1 2 3 የሚሉትን 3 ስቴፑን እንሰራዋለን። 1 2 ራይት አድርጓል ወይም ሰርቶልናል። ሶ ሶስተኛው ሩል ነው የምንሰራው። let me talk about rule የምንለው ይሄንን ዳታ ማን ነው አክሰስ የሚያደርገው? ላይክ አውተንቲኬት ያደረጉ ሰዎች ናቸው ኦር ትራያል ቨርዥን ነው የምንፈልገው? ምን ሰዎች ናቸው እነዚህ ማለት ይሄን ዳታ አክሰስ የሚያደርጉት? ስለዚህ እሱን ፐርሚሽን እንሰጣለን ወይም ሩሉን ሴት እናደርጋለን ማለት ነው። ስለዚህ ወደ ኮዱን እንሂድ። ስለዚህ እዚህ ጋር ሳምፕል ፋየርቤዝ የተሰራ ሳምፕል አለ ሄሎ ወርልድ የሚል ሪል ታይም ዳታቤዝ ላይ የሜሴጁን ሜሴጅ የሚል ስም ይሰጠውና በሜሴጅ ስር ቫልዩ ሄሎ ወርልድ የሚል ይኖረዋል ማለት ነው። ሶ እሱን ኢምፕሊመንት እናደርጋለን። ስለዚህ ኢምፖርት ላይብራሪ መደረግ አለበት። ስለዚህ ባይ ዲፎልት ኮፒ ስናደርገው ላይብራሪ ነው ያሰጠነው። ስለዚህ አልት ኢንተር በመጠቀም ማስገባት እንችላለን። ሶ ይህንን ከሰራን በኋላ ኢሙሌተራችንን ማስነሳት እንችላለን። ማለት ትክክል ይሰራል አይሰራም የሚለውን ቴስት እናደርግበት ማለት ነው። ሶ እሱን ከሰራን በኋላ በዌብ ብራውዘራችን ላይ ፋየርቤዝን እንከፍታለን። ማለትም ሶስተኛው ለመስራት ሩሉን ሴት ለማድረግ ፋየርቤዝ ላይ እንገባለን። ፋየርቤዝ ላይ የተለያዩ ምርጫዎች አሉ። ከነዛ ምርጫዎች ውስጥ ወይም ቢልድ ስለምታገኙት ሪል ታይም ዳታቤዝ አለ። እሱ ላይ ስንገባ ክሬት ዳታቤዝ የሚል አለ። እሱን በምንነካበት ጊዜ ሪል ታይም ዳታቤዝ ሎኬሽኑን ምረጡ ይለናል። ይሄኛውን ጀስት ኖርማል ዲፎልት የምታልፉም ወይም ኢሮፕ እና ዩናይትድ ስቴትስ፣ ቤልጅየም፣ ኢሮፕ እና ኤዥያ ሰርቨራችሁ ማስቀመጥ ትችላላችሁ። ማለት ሴም ነው ግን ሰርቨሩ የሚቀመጥበት ቦታ መወሰን ትችላላችሁ። then the second is setting rule የምንለው ይሄ ነው። ስለዚህ ሁለት አይነት ሩል ላይ ያለው የመጀመሪያው ስታርት ኢን ሎክ ሞድ የሚል አለ፣ then ስታርት ቴስት ሞድ የሚል አለ። ስለዚህ ሁለቱም መንገዶች ነው የምንጠቀመው፣ ስታርት እና ሎክ ሞድ ነው ወይም የተዘጋ ወይም አውተንቲኬት ያላደረጉ ወይም ሃይ ሴኩር የሆነ anyone cannot access this data። ስታርት ሞድ የሚለው ደግሞ ለ30 ቀን ብቻ አክሰስ የምታደርጉት ነው። ላይክ ለ30 ቀን ማለት ከ30 ቀን ክሬት ካደረጋችሁት ከ30 ቀን በኋላ ወደ ሎክ ሞድ ይቀየራል ማለት ነው። ሎክ ሞድ የሚለው ሪድ እና ራይት ፐርሚሽን ነው የሚኖረው። ሪድ እና ራይት ሶ ኤኒዋን ካን ሪድ ኤንድ ካን ራይት ኢን ዳት ዳታ ወይም ቴስ ሞድ ከሆነ ማለት ነው። ሶ ሙሉ እንዲሰራለን ማለት በ30 ቀን አሁን ለምሳሌ 30 ቀን ሲሞላ ከሚዘጋብኝ ምን ማድረግ እችላለሁ? ሪድ እና ራይቱ ፉል አድርጌ ሙሉ ፉል በፈለኩበት ጊዜ እኔ መጥቼ መዝጋት የምችልበት ሚንስ ማድረግ እችላለሁ። ሶ በዚህ መልኩ ሪድ እና ራይት ትሩ እናደርጋለን ማለት ነው። ያው ቅንፍ ውስጥ ትሩ ሁለቱም ላይ መጻፍ እንችላለን ማለት ነው። ዜን ሩል ፎርግራውንዱን ማየት እንችላለን። ሶ ለሚገባ ቱ አንድሮይድ ስቱዲዮ አንድሮይድ ስቱዲዮ እንዳልነው የቅድሙን ኮድ ፔስት እናደርግ ነው። የመጀመሪያው አክቲቪቲ ላይ ምንም አይነት ነገር አልጨመርንም። ጀስት
ፔስት ነው ያለው። ዜን አፕሊኬሽኑ ላውንች በሚሆንበት ጊዜ እንደምታዩት ዳታ ላይ ምን ያሳየናል ማለት ነው? መሴጅ የሚል ኪ ይኖረዋል። በኪ ውስጥ ደግሞ ቫሊዩ ሄሎ ወርልድ የሚል እናገኛለን ማለት ነው። በዚህ መንገድ ሪልታይም ዳታቤዝ ክሬት ማድረግ እንችላለን። ኢዚ ወይ። በቀላሉ ደግሞ ወይም ኢምፕሊመንት ስናደርግ በተን ኦን ክሊክ ሊስነር ላይ መጠቀም እንችላለን። ኦን ኢቨንቶችን በመጠቀም ሴት ማድረግ እንችላለን። ለምሳሌ አንድ ሞከር ምን ላይ ኤግዛምፕል ላይ የሆነ በተን እንጠቀም። ስለዚህ ያንን በተን ሴት ዳታ የሚል እንሰጠዋለን። ዜን ጃቫ ላይ እንመጣና ደግሞ ጃቫ ላይ በተንን ኢኒሻላይዝ እናደርገዋለን። ኮል ባይ አይዲ ኦን ክሊክ ሊስነር ላይ ምን እናደርጋለን? እኛውን ሴት ቫሊዩ ዳታ ኢዝ ሴት የምትለዋል እናስገባታለን። የዳታቤዝ ኒው ዳታቤዝ አለው። የቅድሙ መሴጅ ነበር። ኢሙሌተራችንን ላውንች በምናደርግበት ጊዜ እንደምታዩት የመጀመሪያው ዳታ አለ፣ ሁለተኛው ዳታ ኒው ዳታቤዝ የሚል እና ቫሊዩ ዳታ ኢዝ ሴት የሚል አስገብተናል ማለት ነው። በዚህ በቀላሉ መንገድ ሪልታይም ዳታቤዝን መስራት እንችላለን። ሁለተኛው ደግሞ ወረባውት ማኑዋል ከሆነ እንዴት ነው የምንጠቀመው? ማኑዋል ከሆነ ባለፈው የሰራ ነው አለ። ስለዚህ እሱን እንሰራለን ማለት ነው። ግን ሪልታይም ዳታቤዝን አልጨመርንም ነበር። ስለዚህ ኤስዲኬ የምናደርጋለን ዲፔንደንሲ ላይ ኢምፕሊመንት የምናደርገው ሪልታይም ዳታቤዝ አለ። ባለፈው አውቶማቲክ ራሱ ሪልታይም ዳታቤዝን ሴት ስላደረገ እኛ አልተጠቀምንም። አሁን ግን ሪልታይም ዳታቤዙ ላይ አለ ራሱ የሆነ ሪልታይም ዳታቤዝ ከዛኛው ላይ ኮፒ አድርገን መውሰድ እንችላለን። ኢምፕሊመንቲንግ የኤስዲኬ የሪልታይም ዳታቤዝ ኤስዲኬ ማግኘት እንችላለን ማለት ነው። እሱን ፔስት ካደረግን በኋላ ቅድም የተጠቀምናቸው ሙሉ ነገሮች እዚህኛው ላይ እንጠቀማለን ወይም እናስገባለን። ተመሳሳይ ነገር ኢምፕሊመንት እናደርጋለን። ዜን ፕሮጀክቱን ስታርት በምናደርግበት ጊዜ አንድ የሆነ ኤረር አጋጥሞናል። አሁን ላይ ልክ አፕሊኬሽኑ በሚጀምሩበት ጊዜ ክራሽ ያደርጋል። ለሚፋውንታት ኤረሩን በምንፈልግበት ጊዜ ምንድን ነበረ ችግሩ? የተረሳ አንድ ኪ ነበር፣ ወይም ዲፔንደንስ ላይ ያላስገባ ነው አንድ ኪ ነበር። እሱን እዚኛው ላይ አስገብተናል። አንድ ፕላጊን አላስገባንም ነበር። ያ ፕላጊን ምንድነው? ኮም ጎግል ጂኤምኤስ ጉግል ሰርቪስ የሚለውን እዚኛው ላይ ኢምፕሊመንት ወይም አድ አላረግነውም ነበር። ስለዚህ አድ ካልሆነ ግን ምንም መስራት አይችልም ማለት ነው። ስለዚህ እሱን ካስገባን በኋላ ተመሳሳይ ሪዛልት በዛኛው እናገኛለን። እዛኛውም ላይም ፐርሚሽን መስጠት አለብን። ማለትም ለሁሉም ነው ለ30 ቀን ነው የሚለውን እሱን ሴት እናደርጋለን። በዚህ መልኩ ዳታ ኢዝ ሴት ፋየርቤዝ ዳታቤዝ ላይ ገብቶ እናገኘዋለን ማለት ነው። ይህን ይመስላል ማለት ነው። ምንድነው ያየነው ማለት ነው? ዳታቤዝ ክሬት ማድረግ አየን፣ ሩሉን መስጠት አየን፣ ከምንፈልጋቸው ዩአይዎች ጋር እንዴት አድርገን ኢንተራክት እንደምናደርግ አይተናል ማለት ነው። ኢን ዘ ኔክስት አይ ጀስት ፕላን ቱ ኦልሞስት ሪድን አይተናል። ሪድን አላየንም፣ ራይት ነው ያየነው። ዳታዎቹ እንዴት ነው ሪድ የምናደርገው የሚለውን እናያለን። አፕዴት ዲሌት የሚሉትን ነገሮች ጀስት ስኬጁል ያስኳቸዋሉ። እነሱን በሚቀጥለው እናያለን። ሳምንት እስከማገኛችሁ ድረስ ትጠብቁኛላችሁ። አይ ቲንክ